ስምህን ነገረኝ። ስምህ ማን ነው? ሙላቱ። ሙላቱ ደልባሞ። ሙላቱ ደልባሞ። ወደዚህ ከመጣ ምን አቆይታል? አንድ 3 ወር ወይቻለሁ። 3 ወር ወይቻለሁ። ያንተ ስም ማን ነው? እህ? ዲማስ ማን? ወዛ። ያንተ ስም ማን ነው? ሜረቶ ከተሶ። ሜረቶ ከተሶ። ምን አልቆይታችኋል እዚህ? እዚህ ከመጣን በዶግም ላይ 3 ወር ቆይተናል። በማኪና ውስጥ ደግሞ ታክደን 3 ቀንና 3 ማታና 3 ቀን ቆይተናል። ወደዚያ ደግሞ ወደዚያ ከሄደ ቅዳሜ ቀን ነው ቀን እስከዛሬ እዛ ቆይተናል። ፖሊስ ስቴሽን ውስጥ ማለት ነው። ዛሬ እንግዲህ ፍርድ ቤት መጣችሁ ነው። ፍርድ ቤቱ ለ16 ቀጠሮ ሰጥቷል። በ16 ነው ወደዚህ የሚመልሳችሁ። 16 ወደዚህ ስትመለሱ ማለት ያለባችሁ ቀድሞ ነገርኳችሁ ነገር ነው። ፍርድ ቤቱ እናንተን ያዘ ፖሊስ ወደዚህ ተመልሶ ይመጣል። እሱ እናንተም ትመጣላችሁ። ፍርድ ቤቱ ከነዚህ እኔ ካሳየኋቸው ልጆች እንዴት ነው የተለያያችሁት? ስንወጣ ነው የተለያየ ነው። ስንወጣ ከገራጅ ሲወጡ ነው የተለያያችሁ? ሁለት ሁለት ሆናችሁ ውጡ ብሎ ሰውዬ መጥቶ ያባረረን ከመኪና ውስጥ። ከዛ ስንወጣ እኛ ቀድመን ነው የወጣን እኔና እሱ። ስንወጣ እሱ ደግሞ እኔ ከእናንተ ጋር ወጣ ብሎ እሱ ተመስሎ ወጣ። የቀሩቱ ደግሞ እንሲ የቀሩት ደግሞ ሰውዬ ውጡ ስላላቸው እነኚህ ያሳየኋቸው ልጆች ከእናንተ በኋላ ነው የወጡ? አዎ ከእኛ በኋላ ነው። እኛ ቀድመን ነው የወጣን። እሱ ጋር ነበረን ስንወርድ እኛ ትንሽ ቀደም ብለን ነበረ። ሁለት ሁለት ናቸው ብለ ገንዘብ እዛ ገራጅ ውስጥ እናንተ ገንዘብ ስላልከፈላችሁ ነው የቀራችሁ? ሌሎቹ ከፍሎ ነው የወጡት። መኪና ውስጥ በነበራችሁበት ምግብ ነበራችሁ? ለሶስት ቀን ምንድን ነው ያመጣላችሁ? እሱንም እንኳን ትከፍላላችሁ። በቀን አንድ አንዴ ነው የምትበሉ? በላችሁትን ትከፍላላችሁ። ሰዓት ሁለት ሰዓት ከፍሎ ከዚህ ያለ እንገላለን ትሞታላችሁ ያሉ እያስፈራሩ ነበር። ሚሶቻችን ደግሞ ፈትሾ ያለው ነገር ሁሉ ወሰዱን። ራሳቸው እግዚአብሔር እርዳችሁ። በ16 ትመጣላችሁ ወደ ይመጣለች።